የሚጠየቁት ሰዎች ጋዜጠኞች በመሆናቸው የሳበይ መጣ ከኔ አንፃር ጋዜጠኝነት ላይ ያሉ ጉዳዮችን ስለሚጠይቅ በጣም ስሜቴን እየነካው ማየት ጀመርኩኝ። የሀገሬ ቲቪን ብዙዎቹን ተካትያለሁ። አንዳንድ የሚያልፉኝ ፕሮግራሞች ይኖራሉ፣ ግን አብዛኛውን ተካትያለሁ። ጠያቂው ሲጠይቅ በዋናነት ትኩረቱን ጋዜጠኞች ላይ ስለሆነ ያደረገው ከታተለዋለሁ እና በጣም ደስ የሚለኝ ፕሮግራም ነው። እንግዲህ እንደ ተመልካች ከመጀመሪያ ጀምሮ አብዛኛዎቹ ማለት ይቻላል አይቻቸዋለሁ። ምክንያቱም ለእኔ ሙያ የሚጠቅሙ አንዳንዶቹ ከእኔ ጋር የሰሩ፣ አንዳንዶቹ ከእኔ ቀደም ብለው ስራ አለም ውስጥ የገቡ፣ አንዳንዶቹ ደግሞ እኔ የማላቃቸው ሰዎች ስለሆኑ በየጊዜው አያለው። እኔም እንግዳ በነበርኩበት ጊዜ ብዙ የሆነ ግብረ መልስ ነው ያገኘሁት። ጋዜጠኛ ብዙ ወንድም አገኘ። የእሷ ታሪክ በነገራችን ላይ እንዳልኩ ነው ቅድም፣ አየህ ኢንተርቪው ስታደርግ ኢንተርቪው ማድረግን ብቻ አይደለም የምታየው፣ ቃለ መጠይቅ ስታደርግ ብዙ ታሪካዊ ፖለቲካዊ የነበሩ ሁነቶችን እንዴት እንደምታገኝ መረጃ የሚያሳየው የእሷ ቃለ መጠይቅ የሚገርም ነበር። በጣም ኢንስፓየር ያደረገኝ ያው ተማሪም ሆኜ ከታተለውም ስለነበረ ጋዜጠኛ መሳይ ወንድሜነህን ኢንተርቪው ሳይ የምር ኢንስፓየር ያደርጋል ስቶሪው። ከእኛም ከአህዱ ሬዲዮ እና ቴሌቪዥን ወጣት ልጆችን እንደዚሁ የኔ ክብሮምም ሊዲያም እዚህ ተጠይቀዋል እና የነሱ ወጣቶችን ደግሞ ህልሞች፣ የወደፊት ህልሞች ያየውበት ፕሮግራም ነው። በጣም ያዘንኩት ደግሞ ማለት ብርቱካን አረጋዊን በጣም ብዙ ሰው ይወዳታል፣ በጣም ብዙ ሰው ያደንቃታል እና በእሷ ቃለ መጠይቅ ላይ ለበርካታ ዓመታት ተሰራበት የነበረበት ተቋም ላይ ሪዛይን ያደረገችበት መንገድ በጣም ነው የሚያሳዝነው። ጠያቂው ሲጠየቅ በእርግጥ ከርዕሱ ጋር የሚሄዱ ነገሮች ነው ብዬ አስባለሁ። ብዙ ፕሮግራሞች ርዕሳቸው እና የሚያቀርቡት ይዘት አይገናኝም። በሀገሬ ቲቪ ይህ ጠያቂው ሲጠየቅ የሚለው ፕሮግራም የጋዜጠኞችን ኤክስፒሪየንስ የሚዲያውን ደረጃ የደረሰበትን ደረጃ በሚዲያ ውስጥ ያለውን ሁኔታ በደንብ በጋዜጠኞቹ አንደበት የሚብራራ በመሆኑ የሀገሪቱን ሚዲያ ወይም ኢንዱስትሪውን ለማጠናከር ለማሻሻል ምን ያህል ትኩረት እንደሚያስፈልገው የሚናገር ስለሆነ ከፍተኛ አስተዋጽኦ አለው። ጠያቂው ሲጠየቅ እንግዲህ አንዴ ወደኋላ ይሄዳል፣ አንዴ ወደኋላ ይመጣል፣ አንዴ ደግሞ በእኛ ዘመን ያሉ ጋዜጠኞችን ያቀርባል፣ ያወያያል፣ መረጃ ይሰበስባል። እነዚህ ቀላል ስራዎች አይደሉም። ብዙ ጊዜ ጠያቂው ሲጠየቅ የሚታወቁ ሰዎች ላይ ብቻ ተኩራል። መሻሻል ያለበት ብዬ የምወስደው እንግዲህ የሚዲያ ዘርፍ ጋዜጠኞች ብቻ አይደለም፣ ዘጋቢ ብቻ አይደለም፣ ወይም ዜና አንባቢ ብቻ አይደለም። ፌስቡክ የሚያዩ ዩቲዩብ ላይ ያሉ ትዊተር ላይ ያሉ ሰዎች እንዲያገኙት እሱ ተደራሽ ቢሆን ብዬ አስባለሁ። ፎርማቱን፣ አዘጋጁን ጋዜጠኛ ቦጋለን ማድነቅ እፈልጋለሁ። ከዛ ግን አንድ አመትም ስለሆነ ከዚህ በኋላ የተሻለ ነገሮች ተጨምረው ጥሩ ፕሮግራም እንደሚሆን ተስፋ አረጋለሁ። ጋዜጠኛ